መምህረተ ማርያም አበባው ይባላለሁ። ወንደር ያለሁት የመጽሐፍ ተግለያት ላይ የመጨረሻ ዓመት የመጽሐፍ ተግለያውን ተጠቀመ። አመሰግናለሁ መምህረተ ማርያም። ለሐምሌ 25 ቀን ጉባኤ ተጠርቷልና በወቅታዊ በተለይ ደግሞ በትግራይ በተፈጠረው ህገወጥ ሲመት ምክንያት ነው። በጥቅል ቅዱስ ሲኖዶስ በሚያደርገው ምልዓተ ጉባኤ አሁን በሚጠበቀው ማለት ነው ምን እንጠብቅ? ምን ይጠበቃልስ? መልካም። እንግዲህ ያው እንደምናውቀው ራስ ጌታችንና አንታችን ኢየሱስ ክርስቶስ ከዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ለካህናት ቃል ገብቶላቸዋልና በካህናት አድሮ በቅዱስ ሲኖዶስም አድሮ የሚወስን የሚፈርድ የሚያስተምር እግዚአብሔር ነው። ስለዚህ ከአሁኑ የቅዱስ ሲኖዶስ የምጠብቀው የቅዱስ ሲኖዶስ ዋና ድርሻ ሃይማኖትን መስራት ሳይሆን ሃይማኖትን መጠበቅ ነው። ሃይማኖት አንድ ጊዜ ተሰርታ አልፋለች። እግዚአብሔር ሰርቷታል፣ እሱ መስርቷታል። በሐዋርያት በነቢያት መሰረት ላይ የታነጸችው የዛ ራስ ደግሞ ክርስቶስ ነው ተብሏል። የማዕዘኑ ራስ ተብሎ ተነግሯል እና ሃይማኖት ተሰርታ አልቃለች። ከዚያ በኋላ የተነሱ አባቶች ሚናቸው ሃይማኖትን መጠበቅ ነው፣ መስራት ሳይሆን መጠበቅ ነው። እንግዲህ ሃይማኖት ደግሞ ማመን መታመን አለው። በውስጡ ስርዓት አለው፣ በውስጡ ዶግማ አለው፣ በውስጡ ቀኖና አለው። ያንን አባቶች እንግዲህ ጠብቀው ተስፋ አለኝ ከአሁኑ ምልዓተ ጉባኤ። ያ ብቻ አይደለም፣ የሚታወቀው ባለፉት ጊዜያት የአሁኑ ሲኖዶስ የተጠራው ችግር ቢኖር ነው፣ ለችግሩ መፍትሄ ለመስጠት ነው። ችግሮቹ ግን እንዱ ዝም ብሎ የሚታዩ አይደሉም፣ ገና ዛሬ የተፈጠሩም አይደሉም፣ የቆዩ ናቸው። አሁን ላይ ውጤቱን አየ ነው እንጂ መንስኤዎቹ ከድሮ ጀምሮ የነበሩ ናቸው እና መንስኤዎቹን ገና ከዛው ከምንጩ ጀምሮ ያጠራል የሚል ግምት አለኝ። ከአሁኑ ማለት ነው መንስኤዎቹን ማለት ነው። ምክንያቱም ሙሰኝነቱ፣ ዘረኝነቱ፣ ብዙ ነገሮች፣ የተበላሹ ነገሮች አሉ። በአስተዳደሩ በኩልም አሉ፣ በሱ በኩል በጠቅላይ ቤተ ክህነት ስር ባሉ መምሪያዎችም በሌሎችም ውስጥ ያው የተጠራቀሙ በደሎች ይኖራሉ። ሰው ሲበደል ደግሞ ክፉን ነገር በመልካም ማሸነፍ ሲገባው፣ አሁን ላይ ደግሞ ክፉን በክፉ የማናደድ ስራ ነው ሌሎች እየሰሩ ያሉት እና ከአሁን ሲኖዶስ የምጠብቀው የበደሉ አባቶች ካሉ በግልጽ ይቅርታ ይጠይቃሉ ብዬ ተስፋ አደርጋለሁ። ምክንያቱም ተበድለናል የሚል አካል ስላለ በዛ ምክንያትም ስለሆነ ህገወጥነት እየተሰራ ያለው እና ሌላው ግን ያው ቤተክርስቲያን ሁልጊዜም አሐቴ ናት፣ ቅድስት ናት፣ ንጽሕት ናት። ስለዚህ ቅድስትነቷን፣ ንጽሕትነቷን፣ አሐቴነቷን የሚጠብቅ ውሳኔ ይወሰናል የሚል ሀሳብ አለኝ። ያው ሁሉም ለራሴ ላስብ ልገንጠት የሚሉ ብዙ አካላት ስለሚኖሩ የቤተክርስቲያን ደግሞ ባህሪዋ ግብረ ባህሪዋ አንደኛው አሐቴነቷ ስለሆነ አንድነቷን የሚያስጠብቅ ውሳኔ ይወሰናል። መልካም መምህር በትረ ማርያም፣ በቀጣይ ምናልባት አንዱ ችግር ሲመጣ ሌላኛው ሌላ ችግር እየፈጠረ የሚሄድበት አግባብ ነው እና እያየን ያለ ነው። በዘለቄታዊ ችግሩን ለመፍታት ቤተክርስቲያኗን መሰረት ባደረገ መንገድ ችግሮች እንዲፈቱ ምን አይነት የምክረ ሀሳብ ያቀርባሉ? እንደ መፍትሄ የሚሰጧቸው እንዳንድ ቤተክርስቲያን ልጅ፣ እንዳንድ የቤተክርስቲያን መምህር ምን ይላሉ? መልካም። እንግዲህ ያው ማንኛውም ችግር መፍትሄ አለው። መፍትሄ የሌለው ችግር የለም። ከምድር በታች ከእግዚአብሔር ጋር አንጣላ እንጂ። ምክንያቱም ከእግዚአብሔር ጋር ከተጣላን እግዚአብሔር ከፈረደብን ለዚህ ምንም መፍትሄ የለው። ከእሱ ጋር ከተጣላን ማን ያስታርቀናል? እና ማንኞችም ችግሮች ግን ከእግዚአብሔር በታች እስካሉ ድረስ ተስፋ የማያስቆረጡ መፍትሄም አላቸው፣ እግዚአብሔር እስካለ ድረስ ማለት ነው። እና ብዙ የመፍትሄ ሀሳቦች አሉ። አንደኛው እንደው ይሄ በተለይ ምንኩስና ተኮር የሆኑ ጉዳዮችን ምንኩስና ቢቀደስ የሚል ሀሳብ አለኝ። ምንኩስና የምንኩስና ስርዓቱ፣ ሂደቱ፣ መነኮሳት የሚሆኑት ስርዓታቸው፣ ምግባራቸው የሚፈተንበት ቢኖር በተለይ የገዳም አያያዛችን ገዳማትን አያያዛችን ቢጠነክር የሚል ሀሳብ አለኝ እና በምንኩስና ላይ በምንኩስና አካሄድ ዙሪያ ማለት ነው አባቶች የተለየ ስርዓት ቢሰሩ የገዳማት ሁኔታዎቻችን በደንብ በተለይ ከተማ ላይ የሚመጡ ከተማ ለከተማ የሚሄዱ የሚኖሩ አሉና ለእነዚህ ወጥ ስርዓት ተሰርቶ በገዳማት እንዲኖሩ ገዳሙም የሚመራበት የራሱ የሆነ ወጥ ልዩ የሆነ አሰራር ቢኖር እላለሁ። ሌላው ግን ሊቃውንትን ማማከር ይቻል። እየተደረገ ያለው አሁን ችግሩ ተፈጸመ፣ ችግሩም ደግሞ የሆነ ገባ ጳጳሳት ብቻ ናቸው ችግሩን የተሸከሙት
እነሱ ብቻ ናቸው ያለቀፈ ያሉት? ለምን እነሱ ብቻ መከራውን ይቀበሉታል? ለምን እነሱ ብቻ ይጨነቃል? ጉዳዩ እኮ የሁሉም ምዕመናን ችግር ነው። የሁሉም ካህናት ነው ሀሳቡ። እና ጭንቀቱን ችግሩን ሁላችንም የምንቀበለው ነው መሆን ያለበት። ጭንቀቱን እንዲህ ከሆነ መፍትሄው ላይ መምህራን መጠራት አለባቸው። የወንበር መምህራን እኩል ሊያስቡበት ይገባል። የገዳማት አበምኔቶች፣ አጠቃላይ ቤተክርስቲያን ስር ያሉት ማለት ነው፣ ከምዕመናንም ተወካዮቹ ተገኝተው ሊመክሩበት ይገባል። አባቶች ብቻ የሚጨነቁበት ምክንያት መኖር የለበትም። በተለይ ሊቃውን ትልቅ ድርሻ አላቸው። መዘንጋት የለብንም። ከ30 ዓመት በፊት አጠቃላይ ለ1600 ዓመት ያህል የኢትዮጵያ ቤተክርስቲያን ጸንታ የቆየችው በሊቃውንት ነው። ሌላው ግን ከፖለቲካው መቅደም ይቻል። ፖለቲካው በልጦናል። አሁን ላይ በደንብ ህዝቡ ራሱ እየተመራ ያለው በፖለቲካው ነው፣ በቤተክርስቲያን የተወጋ አይደለም። አንድ ንግ እንኳን ቀኖናው እንዲህ ይላል ሲባል ከቀኖናው ይልቅ ሰው ይሄ የተሰራበትን ፖለቲካ ነው የሚጠቅም። እንደዚህ አድርጋቸው የበዳይና የተበዳይ ስሜት ነው እየጠቀሰ ያለ። እግዚአብሔር ምን ይላል ከሚል ይልቅ እንደዚህ በድላችሁናል፣ እንደዚህ አድርጋችሁናል የሚል አንዱን በዳይ አንዱን ተበዳይ እያደረገ እያቀረበ ነው። በዛ ነው አሁን ችግሮችም እየተከሰተ ያሉት። እና ከዛ ይልቅ እግዚአብሔራዊ መፍትሄ ለመስጠት እግዚአብሔር ምን ይላል የሚለውን ለማወቅ ይረዳ ቤተክርስቲያን መስጠን አለባት። ሌላው ግን ከዚህ ቀደም የተሰሩ የቀኖና ጥሰቶች አሉ። እነዛን በቀኖና ማረም ይቻል። ምክንያቱም እነዚያ ካልታረሙ ወደፊትም የሚነሳው ትውልድ እነዛን መሰረት እያደረገ የአሁኑን ህገወጥነቱን ህጋዊ ለማድረግ ይጥራል። ድሮም እኮ ሆኗል የሚል ማለት ነው። ድሮ ላይ እንዲህ ሆኗል፣ ድሮም አባቶች ውጭ ሂደው እንትን ሹመዋል። ለዚህ ነገር ጥርት ያለ መረጃ ይሰጥ። የተጣሱ ቀኖናዎች ካሉ በግልጽ ተሸፋፍኖ ማለት የለበትም። እንዲህ ሆነው ነበረ። ስለዚህ እነዚህን በዚህ መልኩ አረመናል፣ ከዚህ በኋላ እነዚህ የክርክር ምንጭ አይሆኑ ተብሎ መዘጋት አለባቸው ማለት ነው። ሌላው ግን ክፍተቶችን በመጠቀም ምዕመናንን ለመንጠቅ ያሰፈሰፉ አካላት አሉ። መናፍቃን፣ ታድሶዎች አሉ፣ ሌሎችም አካላት ይኖራሉ። እና የወንጌል የስብከት ወንጌል ስልጠና ከወንጌል ይልቅ ይሄ ከስብከት ወንጌል በዘለለ ስብከት ወንጌል ያው ሁሉን የሚያማከለ ስለሚሆን ብዬ ነው። ዘመንን እድሜን መሰረት ያደረገ ስልጠናዎች እስከ አጥቢያ ድረስ ቢሄዱ ከከተማ ብቻ ባይቀር እና ይሄንን ሁሉ ቢደረጉ ያው መፍትሄው በአጭር ጊዜ የሚመጣ ይመስለኛል። መምህር አመሰግናለሁ ለሰጡኝ ማብራሪያ። በተለይም ቤተክርስቲያናችንን በወቅታዊ ሁኔታ የሚመለከተውን ጉዳይ በዘለቂታዊነት ችግሮችም እንዲፈቱ ከማድረግ አኳያ ለሰጡን ምሁራዊ ቤተክርስቲያናዊ ማብራሪያ እጅግ አድርጌ አመሰግናለሁ።